insert. በዚህ ስልጠና በማይክሮሶፍት ኤክሴል ውስጥ የተለያዩ ነገሮችን ወይንም የተለያዩ ዶክመንቶችን ወይም መረጃዎችን ወደ ማይክሮሶፍት ኤክሴል እንዴት እንደምናስገባ እንመለከታለን። ማይክሮሶፍት ኤክሴል ላይ የኢንሰርት ኮማንድ ከሆም የኢንሰርት ታብ ከሆም ታብ ቀጥሎ የምናገኘው ነው። እዚህ ጋር ገብተን ኢንሰርት የሚለውን ስንመርጥ እንደምንመለከተው የተለያዩ ነገሮችን ወደ ማይክሮሶፍት ኤክሴል ማስገባት እንችላለን። የመጀመሪያው እዚህ ጋር የምንመለከተው ወደ ማይክሮሶፍት ኤክሴል ቴብሎችን ማስገባት እንችላለን። ለምሳሌ እዚህ ጋር ቴብል የሚለውን መርጠን እንደምንመለከተው ዳታ ሴቱ ያለበትን ቦታ ይጠይቀናል። ቀደም ብለን እቺን ስለመረጥንለት እቺን ሴል ብቻ ስለመረጥንለት ሴሏን ብቻ ይዛታል። ለምሳሌ ይሄንን ማይክሮሶፍት ኤክሴል ላይ ይሄ ምልክት ሁልጊዜ ኤክሴል ላይ ገብተን ድሮ አድርገን ወይንም ስለን ወይንም የሆኑ ቦታዎችን የሆኑ ሴሎችን የምንፈልጋቸውን ሴሎችን የምንጠቅስበት ነው። ይሄንን መርጠን እንደምንመለከተው እንደዚህ ሶስቱን ኮሎኖች ብንመርጥለት ሶስቱን ኮሎኖች መርጠን ኤንተር ብንለው እንደምንመለከተው ዳታቸውን ይዝልናል። ከመነሻው ከH3 ጀምሮ ከH3 ጀምሮ እስከ S10 ያሉትን እስከ J10 ያሉትን ይዝልናል። እሱን መርጠን ኦኬ እንለዋለን። እንደምንመለከተው ቴብል ያስገባልናል ማለት ነው። በዚህ መንገድ ቴብሎችን ማስገባት እንችላለን። እዚህ ጋር ቀደም ብለን ያየነው የሶርት ኦፕሽን አለ። የሶርት ኦፕሽን ይገባል። ይሄንን የሶርት ኦፕሽን ወይንም የፊልተር በተን ካልፈለግ ነው እዚህ ጋር ገብተን መርጠን ማጥፋት እንችላለን። የኮለን ሄደር ሮዎችን ካልፈለግናቸው እነዚህን መርጠን በዚህ መንገድ ማጥፋት እንችላለን። ይሄንን ቴብል ማስተካከል ከፈለግን ቴብሉን ከመረጥን በኋላ እዚህ ላይ በተዘረዘሩት መንገዶች ማስተካከል ወይንም የምንመርጠውን የቴብል ስታይል መጠቀም እንችላለን። ለምሳሌ ይሄኛውን ብንጠቀም በዚህ መንገድ ቴብል ስታይላችንን መጠቀም እንችላለን ማለት ነው። ስለዚህ የመጀመሪያው በኤክሴል ውስጥ የምንሰራው ስራ የመጀመሪያው ስራ ቴብሎችን ማስገባት ነው። ቀደም ብለን እንዳልነው ይሄንን ቴብል መርጠን እዚህ ጋር ዲሊት ብለን እናጠፋዋለን። አሁንም በድጋሚ በኢንሰርት ስር ለምሳሌ ፒክቸሮችን ማስገባት እንችላለን። ፒክቸሮችን ለማስገባት ይሄንን ተጨማሪ ሴሎችን እንጨምርና ለምሳሌ እንደ ሄደር ሆኖ ፒክቸሩ እንዲገባ ከፈለግን እዚህ ላይ እንዲገባ ከፈለግን ይሄንን ካደረግን በኋላ በኢንሰርት ታብ ገብተን ፒክቸር እንለዋለን። ፒክቸሮችን ያስመርጠናል። ለምሳሌ ይሄንን ቀደም ብለን ያስቀመጥነው ፒክቸር አለ። ይሄንን ብንመርጥለት ፒክቸሩን ቀጥታ ያመጣልናል። ይሄንን ሪሳይዝ አድርገን በምንፈልገው መንገድ ሳይዙን ቀንሰን ዶክመንታችን ላይ በዚህ መንገድ ማስገባት እንችላለን። በዚህ መንገድ ማስገባት እንችላለን። እዚሁ ጋር አያይዘን ይሄንን ያስገባነውን ፒክቸር የተለያዩ አፒራንሶችን መቀየር እንችላለን። ለምሳሌ እዚህ ውስጥ ገብተን የተለያዩ ኢፌክቶች አሉ። በምንፈልገው መልኩ የማይክሮሶፍት ኤክሴል ዶክመንታችንን ሊያሳምርልን በሚችል መልኩ ወይንም በምንፈልገው በምናዘጋጀው ዶክመንት ተመርኩዘን ለምሳሌ ይሄንን ብንመርጠው በዚህ መንገድ ፒክቸሮችን አስገብተን ፎርማት ማድረግ እንችላለን። እንደምንፈልገው ይሄንን ፎርማት ድጋሚ ማስተካከል ከፈለግን ለምሳሌ ይሄን ፒክቸር መርጠን እዚሁ ጋር ፎርማት ብለን ቀደም ብለን ያየናቸውን እዚህ ጋር ባሉት አማራጮች መሰረት ፎርማቱን መቀየር እንችላለን። እንደምንመለከተው ከፎርማቶች ውስጥ በምንንቀሳቀስ ጊዜ ይሄንን ፒክቸር ወደዚህ አድርገን ብንመለከት ከፎርማቶች ውስጥ በምንንቀሳቀስ ጊዜ የተለያዩ የፎርማት አፒራንሶችን ይይዝልናል። በዚህ አጋጣሚ እነዚህ የፎርማት ሴቲንጎች ማይክሮሶፍት ኤክሴል ላይ፣ ማይክሮሶፍት ወርድ ላይ እና ማይክሮሶፍት ፓወርፖይንት ላይ ተመሳሳይ ናቸው። አብዛኞቹ ተመሳሳይ ናቸው። እንደምንመለከተው እዚህ ጋር በምንመርጠው መልኩ አፒራንሱን ማስተካከል እንችላለን። እዚሁ ጋር ገብተን የተለያዩ አርቲስቲክ ኢፌክቶች አሉ። ለምሳሌ ይሄንን ኮፒ ብለን ፔስትን በለውና እዚሁ ጋር ፔስትን በለውና የተለያዩ አርቲስቲክ ኢፌክቶች አሉ። ፎርማት ላይ ገብተን እዚህ ጋር እንደምንመለከተው ከዚህ ውስጥ ከተዘረዘሩት አርቲስቲክ ኢፌክቶች የምንመርጠውን አይነት አርቲስቲክ ኢፌክት መጠቀም እንችላለን። እንደምንመለከተው አርቲስቲክ ኢፌክቶችን በምንቀያይራቸው ጊዜ የተለያዩ አይነት አፒራንሶች አሉት። ለምሳሌ ይሄንን ብናደርገው
እንደዚህ አርቲስቲክ ኢፌክቶች አሉት። አሁንም ይሄንን መርጠን እዚው ላይ control v ብለን ፔስት ካደረግን በኋላ እዚ ላይ ተጨማሪ ሴሎችን እንጨምር። እዚ ጋር መጣን። አሁንም በፎርማት ስር እዚ ጋር የከለር ኢፌክቶች አሉ ማየት እንድንችል ይሄንን ወደዚህ ካመጣን በኋላ የተለያዩ ከለር ኢፌክቶች አሉ። ከነዚህ ከለር ኢፌክቶች ውስጥ የምንፈልገውን አይነት የከለር ኢፌክት መጠቀም እንችላለን። እንደምንመለከተው የተለያዩ አይነት ከለር ኢፌክቶች አሉ። ከዚህ ውስጥ የምንፈልገውን የከለር ኢፌክት መጠቀም እንችላለን። ለምሳሌ black and white ማረግ ከፈለግን እዚህ ጋር እንደምንመለከተው black and white ማረግ እንችላለን። በእነዚህ አማራጮች ለምሳሌ እንደዚህ አድርገን እዚህ ጋር ማስቀመጥ እንችላለን ማለት ነው። በዚህ መንገድ በኢንሰርት ስር ያስገባናቸውን ነገሮች ፎርማት ላይ ገብተን መሰረታዊ የሆኑ አፒራንሶቻቸውን መቀየር እንችላለን። ሌላኛው እዚህ ጋር በማይክሮሶፍት ኤክሴል ላይ ጅግ በጣም በርካታ ስራዎችን መስራት የሚያስችል ሌላኛው አማራጭ ሼፖች ናቸው። እዚህ ላይ እንደምንመለከተው የተለያዩ አይነት ሼፖች አሉ። ለምሳሌ ከነዚህ ውስጥ አንዳንድ ነገሮችን ለመጠቆም ከፈለግን ለምሳሌ ቀስቱን ተጠቅመን እንደምንመለከተው ይሄንን ቀስት ካመጣልን በኋላ ይሄንንም እዚህ ጋር ገብተን ቀስት ምልክቷን ተጭነን የተለያዩ ፎርማት ታይፖች አሉ። ይሄንን መርጠን ለምሳሌ ኮንትሮል ቪ ብለን ኮንትሮል ሲ ብለን ኮንትሮል ቪ ካልን በኋላ እንደምንመለከተው የተለያዩ አይነት አፒራንሶች አሉ። ከነዚህ ውስጥ የምንፈልገውን አይነት አፒራንስ መጠቀም እንችላለን። ለምሳሌ ይሄንን ብናረገው ቀስቶችን በዚህ መንገድ የተለያዩ ነገሮችን ለማሳየት ቀስቶችን መጠቀም እንችላለን። እዚሁ ጋር እንዳልነው የተለያዩ ጅግ በጣም በርካታ ሼፖች አሉ። ከዚህ ውስጥ የምንፈልጋቸውን ሼፖች እየመረጥን የተለያዩ ስራዎችን መስራት እንችላለን። ለምሳሌ እዚህ ጋር ቴክስቶችን ማስገባት ከፈለግን ቴክስቶችን አስገብተን እዚህ ጋር እንደዚህ የምንፈልገውን ነገር ጽፈን ሼፖቹን ወይንም አፒራንሶቻቸውን እዚህ ጋር ቴክስቶችን ታይፓቸውን እይታቸውን በምንፈልገው መንገድ መቀያየር እንችላለን። እንደ ምርጫችን እዚህ ጋር በተዘረዘሩት ፎንት ታይፖች እዚህ ጋር እንደምንመለከተው መቀየር እንችላለን። ይሄንን ካደረግን በኋላ የዚህን ባክግራውንዱን ወይንም የቴክስቱን ቴክስቱ የተቀመጠበትን ድሮይንጉን ባክግራውንዱን ለመቀየር እዚህ ጋር ገብተን እንደምንመለከተው የተለያዩ አይነት ሼፕ ታይፖች አሉ። ከዚህ ውስጥ የምንፈልገውን አይነት የሼፕ ታይፕ መምረጥ እንችላለን። ለምሳሌ ይሄንን ብናደርገው እንደምንመለከተው የሼፕ ታይፑ ይቀየራል። እዚህ ጋር ገብተን ሼፕ ፊል ከለሩን ከዚህ ውስጥ ገብተን በምንፈልገው መልኩ የሼፕ ፊል ከለሩን መቀየር እንችላለን። የተለያዩ የሼፕ ፊል ከለሮች አሉ። ከዚህ ከተቀመጡት እነዚህ የቅርጾቹ ናቸው። እዚህ ጋር ደግሞ የምንመለከተው የሼፕ ፊሎቹ ናቸው፣ የሼፕ ከለሮች ናቸው። ሼፕ ኢፌክቶችንም መጠቀም እንችላለን። ለምሳሌ እዚህ ጋር ገብተን የተለያዩ የሼፕ ኢፌክቶች አሉ። ለምሳሌ ይሄንን ብናደርገው ይሄንን ሼፕ ኢፌክት ብንጠቀም ይሄንን ኮንትሮል ሲ ብለን ኮንትሮል ቪ ካለን በኋላ ፔስት አድርገን አሁንም ሌላ ሼፕ ኢፌክት እዚህ ጋር ገብተን የተለያየ አይነት ሼፕ ኢፌክቶችን ማስገባት እንችላለን። እንደምንመለከተው ለስራችን የሚያመቸንን ወይንም ለስራችን የምንፈልገውን አይነት ሼፕ ኢፌክት መጠቀም እንችላለን። እንደምንመለከተው እንደዚህ ያደረግን የተለያዩ ሼፕ ኢፌክቶችን ማስገባት እንችላለን። አሁንም ፎርማት ላይ እንገባለን። እዚሁ ጋር ገብተን ሻዶዎችን መጨመር ከፈለግን በሼፕ ኢፌክታችን ውስጥ የተለያዩ አይነት የጥላ አይነቶችን እንደምንመለከተው ከዚህ ጋር በተዘረዘሩት የተለያዩ ሻዶ ኢፌክቶች እዚህ ጋር እየገባን ማስተካከል እንችላለን። ሪፍሌክሽኖችን ማስገባት ከፈለግን እንደምንመለከተው ነጸብራቆችን በዚህ መንገድ ማስገባት እንችላለን። ወይንም ግሎዎችን ዙሪያውን ግሎ እንዲጨምርበት ከፈለግን በዚህ መንገድ ግሎዎችን ማስገባት እንችላለን። ኤጆችንም እንደዛው መቀየር እንችላለን። ቤቭሎችንም እንደምንመለከተው የሼፖቻችን አፒራንስ ወይንም ቤቭሉን በዚህ መንገድ መቀየር እንችላለን። እዚህ ጋር 3D ኢፌክቶች የተለያዩ 3D ኢፌክቶች አሉ። ከነዚህ ውስጥ የምንፈልገውን የ3D ኢፌክት መጠቀም እንችላለን። እንደምንመለከተው የተለያዩ ሼፕ ኢፌክቶች አሉ። እዚህ ጋርም ገብተን የምንፈልገውን አይነት ሼፕ ኢፌክት መጠቀም እንችላለን። ቀደም ብለን እንዳልነው እነዚህ ነገሮች እነዚህ ሴታፖች በማይክሮሶፍት ፓወርፖይንት
Excel እና Word ላይ ተመሳሳይ ናቸው ስለዚህ እነዚህን shape effectsዎች Excel ላይ ወይም Word ላይ ወይም Microsoft PowerPoint ላይ ካወቀን ሶስቱም ላይ በተመሳሳይ መልኩ መጠቀም እንችላለን ማለት ነው እዚሁ ጋር ያያይዘን እነዚህ text ፊሎችን መቀየር ከፈለግን ለምሳሌ የጽሁፎችን ቀለም መቀየር ከፈለግን ለምሳሌ እዚህ ጋር ቀይ ማድረግ ከፈለግን እዚህ ጋር ቢጫ የምንፈልጋቸውን የcolor typeዎች እዚህ ውስጥ መርጠን መቀየር እንችላለን outline መጨመር ከፈለግን ከቴክስቶቹ ዙሪያ በዙሪያቸው outline ተጨማሪ መስመሮች ከፈለግን እዚህ ጋር እንደምንመለከተው የቴክስት outlineዎችን መቀየር እንችላለን ቴክስት ኢፌክቶችን መቀየር ከፈለግን እዚህ ጋር እንደምንመለከተው ለጽሁፎቹ ራሳቸውን የቻለ ሻዶ ማስገባት እንችላለን ጥላዎችን ሪፍሌክሽኖችን ማሳየት እንችላለን እንደምንመለከተው የቴክስት ሪፍሌክሽኖችን የቴክስት ግሎዎችን ለፒክቸሩ እንዳየነው እዚህ ጋር በተመሳሳይ መልኩ ለቴክስቶቹ ደግሞ ለጽሁፎቹ ራሱን የቻለ ኢፌክት አላቸው ማለት ነው እዚህ ጋር እንደምንመለከተው ቴክስታችንን በተለያየ አቅጣጫ ሺፍት እንዲያደርግልን ከፈለግን እዚህ ጋር እንደምንመለከተው እጅግ በጣም በርካታ ኦፕሽኖች አሉ እዚህ ጋር በተዘረዘሩት የቴክስት አፒራንሶች መሰረት ቴክስቶቻችን በምንፈልገው መልኩ አፒራንሶቻቸውን ከዚህ በተዘረዘሩት መንገዶች በምንፈልገው መልኩ ማስተካከል ማስገባት እንችላለን እንደምንሰራው ስራ ሪፈረንሳችንን በዚህ መንገድ ቴክስቶቻችን ፎርማታቸውን መቀየር እንችላለን ማለት ነው ቀደም ብለን እንዳልነው እዚህ ጋር የፒክቸሮችን የቴክስቶችን እና የኦብጀክቶችን እዚህ ጋር በኢንሰርት ስር ያስገባን አፒራንስ መቀየር እንችላለን እዚሁ ጋር ሌሎች ተጨማሪ ኦብጀክቶችን እዚህ ጋር ማስገባት ከፈለግን የምንመርጣቸውን ኦብጀክቶች ከዚህ ውስጥ ገብተን እንደምንፈልገው እዚህ ጋር ያመጣን ማስገባት እንችላለን ቀደም ብለን እንዳልነው የተለያዩ ኢፌክቶቻቸውን እዚህ ጋር ይገባል መቀየር እንችላለን ሼፕ ፊላቸውን ሼፕ ኢፌክቶቻቸውን ቀደም ብለን እንዳስገባነው አንዳንድ ነገሮች ሪስትሪክት ሊሆኑ ይችላሉ እዚህ ጋር እንደምንመለከተው ለምሳሌ ለዚህ ፒክቸር የሼፕ ኢፌክት ውስጥ ይሄኛው ሪስትሪክትድ ነው ወይንም ይሄኛውን መስራት አንችልም እንደምንመለከተው ስለዚህ ክፍት የሆኑ ነገሮችን ለእያንዳንዱ ሼፕ ታይፕ ማስተካከል የሚቻሉ ነገሮችን እዚህ ጋር ይገባል እንደምንመለከተው በምንፈልገው መልኩ የተለያዩ ሼፖችን ያስገባል ከምንሰራው ስራ ጋር ማስተካከል ሺፍት ማድረግ እንችላለን ለምሳሌ ይሄንን ሼፕ አስገብተን እንደዚህ ከተው አሁን እንዳየነው የ3D ኢፌክቶችን መቀየር እንችላለን ነገር ግን እዚህ ጋር የሼፕ ኮምፖነንቶችን ወይንም የሼፑ ክፍሎችን መቀየር ከፈለግን ሳይዙን ለመቀየር እነዚህን የመስቀል ምልክቱ ወደ ሁለት ቀስት ምልክት ሲቀየር እዚህ ጋር መርጠን እንደምንመለከተው ሳይዙን ከፍ ዝቅ ማድረግ እንችላለን ለምሳሌ ይሄንን ፒክቸር ወደዚህ እንወሰደውና በበለጠ መረዳት እንድንችል ወደዚህ እንወሰደውና እዚህ ጋር መጠን እንደምንመለከተው የሼፑን ሳይዝ በዚህ መቀየር እንችላለን እንደምንፈልገው መልኩ ወደ ኋላም ወደ ፊትም በምንፈልገው መልኩ ይሄንን መቀየር እንችላለን ነገር ግን ይሄንን ካደረግን በኋላ የሼፑን የተለያዩት ማጥበብ ማስፋት ከፈለግን እዚህ ጋር በቢጫ የተቀመጡ ነገሮች አሉ ለምሳሌ እቺኛዋን ቢጫዋን ቀስቷ ነጭ በመትሆንበት ጊዜ ቀስቷ ስትቀየር ተጠብቀን እዚህ ጋር የዘንብና አንቀሳቅሰው እንደምንመለከተው የቀስቱ የዚችኛዋ ስፋት ይሄ ቢጫው ይቆጣጠርልናል አሁንም እቺኛዋን ቢጫ መስመር ይዘን እንደዚህ ብና አንቀሳቅሳት እንደምንመለከተው የቀስታችንን እርዝመትና ውፍረት ያንቀሳቅስልናል እዚህ ጋር መርጠን ይሄንን ብና አንቀሳቅሰው እንደምንመለከተው የቀስቶቻችንንና እዚህ ጋር እያንዳንዱን ሼፕ ኮምፖነንቶች በዚህ በቢጫ ቀለሞች አማካኝነት መቀየር እንችላለን እዚሁ ጋር አያይዘን ይሄንን ከተጫንን በኋላ በኢንሰርት ስር ሼፕ ብለን ለምሳሌ ሌላ የሼፕ አይነት ብናስገባ ከዚህ ከተቀመጡት ውስጥ ለምሳሌ ይሄንን የመስቀል ምልክቱን አስገብተን እዚህ ጋር ሳይዙን ቀደም ብለን እንዳልነው በዚህ መንገድ መቀየር እንችላለን የመስቀል ምልክቱን የተለያዩ ሼፖችን ለማስተካከል እቺ ቢጫዋን መርጠን እንደምንመለከተው በዚህ መንገድ የምንፈልገውን አይነት ለውጥ ማምጣት እንችላለን እንደምንመለከተው በዚህ መንገድ በነጮቹ ሳይዙን መቀየር እንችላለን በቢጫዎቹ ቀደም ብለን እንዳልነው ቲክነሶቹን የተለያዩ የሼፕ ኮምፖነንቶችን መቀየር እንችላለን ማለት ነው እዚሁ ጋር አያይዘን በኢንሰርት ውስጥ የተለያዩ ነገሮችን ማስገባት እንችላለን ቀጥለን
በኢንሰርት ውስጥ በቀጣይ ስልጠና የተለያዩ ቻርቶችን እንዴት እንደምናስገባ እናያለን። ከዚሁ ጋር አያይዘን ስማርት አርቶችን ኤክሴል ላይ እንዴት እንደምናስገባ እንመለከታለን። የተለያዩ ስማርት አርቶች አሉ። ማይክሮሶፍት ኤክሴል ላይ የተለያዩ ስማርት አርቶች አሉ። ለምሳሌ እንደምንመለከተው እዚህ ጋር የተዘረዘሩ እጅግ በጣም በርካታ ስማርት አርቶች አሉ። ሊስቶችን ማሳየት ከፈለግን ዝርዝሮችን ማይክሮሶፍት ኤክሴል ላይ የተለያዩ ዝርዝሮችን የምንሰራ ከሆነ ለምሳሌ ይሄንኛው ምርጠን ኢንሰርት ብንለው እንደምንመለከተው የተለያዩ ዝርዝሮችን የምንሰራበት ሼፕ ያመጣልናል። እዚህ ጋር ምርጠን ይሄንን ማጥበብ ማስፋት እንችላለን። እንደምንመለከተው እዚህ ጋር እየመረጥን ሼፑን ማጥበብ ማስፋት እንችላለን። ቴክስቶችን እዚህ ጋር እዚህ ውስጥ የገቡ ቴክስቶችን ለመጻፍ እቺን ምልክት በምንጫንበት ጊዜ ቴክስቶችን ያመጣልናል። እዚህ ጋር የምንፈልገውን ነገር መጻፍ እንችላለን። እያንዳንዱን ቴክስት እየገባን በምንፈልገው መልኩ መቀየር እንችላለን። እንደምንመለከተው የምንፈልጋቸውን ነገሮች ቴክስቶቻችን ላይ እያንዳንዱን ነገር በዚህ መንገድ እየገባን መቀየር እንችላለን። ወይም ቴክስቶቹ ላይ እዚህ ጋር ቀጥታ መግባት ከፈለግን እዚህ ጋር ደብል ክሊክ አድርገን ይሄንን መርጠን እንዲህ ያደረግን የምንፈልገውን ነገር ማስገባት እንችላለን። እዚሁ ጋር አያይዘን ይሄ እንደተመረጠ የተለያዩ ኢፌክቶች እዚህ ጋር እንደምንመለከተው ለዚህ ሲኩዌንስ ወይንም ቀደም ብለን ለመረጥ ነው ሲኩዌንስ ከለሩን መቀየር ከፈለግን እዚህ ጋር እንደምንመለከተው የተለያዩ አይነት የከለር ኢፌክቶች አሉ። ይሄንን አንቀሳቅሰን ወደዚህ አንቀሳቅሰን የተለያዩ የከለር ኢፌክቶች አሉ። እንደምንመለከተው እጅግ በጣም በርካታ ከለር ኢፌክቶች አሉ። ከዚህ ውስጥ የምንመርጠውን የከለር ኢፌክት መጠቀም እንችላለን። ለምሳሌ ይሄኛውን ብናደርገው ይሄኛውን የከለር ኢፌክት መጠቀም እንችላለን። ይሄን ከለር ኢፌክት በ3D ኢፌክት ማስተካከል ከፈለግን እንደምንመለከተው እዚህ ጋር አፒራንሶቹን የሚያማምሩ ለኛ ስራ በምንፈልገው መልኩ የምንፈልገውን አፒራንስ መጠቀም እንችላለን። እንደምንመለከተው ለምሳሌ ይሄንን ብናደርገው እዚሁ ጋር በኢንሰርት ስር ሌላ ሼፕ ብናስገባ ወይንም ደግሞ ይሄንን ሼፕ ይሄንን ቀድመን የመረጥነውን ወደ ሌላ ሼፕ መቀየር ከፈለግን እንደምንመለከተው ይሄንን ወደዚህ ካንቀሳቀስን በኋላ ቦታውን ለመለየት እንዲያስችለን እንደምንመለከተው የተለያዩ ሼፖችን በምንመርጥበት ጊዜ የተለያየ ቅርጽ ይዛል። ከዚህ ውስጥ ለስራችን አመቺ የሆነውን አይነት የሼፕ ኢፌክት መርጠን እንደምንመለከተው ለኛ ስራ ተመራጭ ሆነውን አፒራንስ ከዚህ ከተዘረዘሩት ውስጥ እንደዚህ አድርገን መምረጥ እንችላለን። በዚህ መንገድ እጅግ በጣም በርካታ ኦፕሽኖች አሉ። ከነዚህ ውስጥ የምንፈልገውን አፒራንስ መርጠን መጠቀም እንችላለን። ለምሳሌ ይሄንን ብናደርገው ቀደም ብለን እንዳልነው ይሄንንም የተለያዩ ኢፌክቶችን መቀየር እንችላለን። ማይክሮሶፍት ኤክሴል እጅግ በጣም ፓወርፉል ነው። እንደዚህ አይነት ስራዎችን በሚያመቸን መልኩ ለፕሮጀክታችን ወይንም ለምንሰራው ስራ አመች በሆነ መልኩ በዚህ መንገድ ማስቀመጥ እንችላለን። እዚሁ ጋር ኢንሰርት ላይ ገብተን አሁንም በድጋሚ አሁን ቀደም ብለን ያየነው የሊስቶችን ወይ ዝርዝሮችን ሲሆን ለምሳሌ የተለያዩ ፕሮሰሶች ካሉ ወይንም የተለያዩ ስቴፖች ካሉ ከአንድ ስራ ወደ ሌላ ስራ የምንሄድበት ፕሮሰስ ስቴፕ ካለ እዚህ ጋር የተዘረዘሩ እጅግ በጣም የተለያዩ ኦፕሽኖች አሉ። ለምሳሌ ይሄንኛውን መርጠን ኦኬ ብንለው እንደምንመለከተው ይሄ ፕሮሰስ ይመጣል። ይሄ የመስቀል ምልክቱን ተጭነን ለማንቀሳቀስ በአራቱ አቅጣጫ ስለት ያለው የሚመስል ቀስት ይመጣልና በሱ ይዘን ወደ ምንፈልገው አቅጣጫ ማንቀሳቀስ እንችላለን። እንደምንመለከተው ቀደም ብለን እንዳልነው ጽሁፎቹን ለመቀየር እዚህ ጋ የእጅ ምልክት ስትመጣ እሷን ተጭነን እዚህ ጋር እየገባን ቴክስቶችን መጻፍ እንችላለን። እንደምንመለከተው አንዱ ቦታ ላይ ስንመርጠው ቴክስቱ ይቀየራል። እዚህ ጋር እንደምንመለከተው በዚህ መንገድ መቀየር እንችላለን፣ ወይም እዚህ ላይ ደብል ክሊክ አድርገን መቀየር እንችላለን። ቀደም ብለን እንዳልነው እዚህ ጋር የሼፕ ኢፌክቶችን ወይም የከለር ኢፌክቶችን ለዚህ አፒራንስ የምንፈልገውን የከለር ኢፌክት ከመረጥን በኋላ ይሄኛውን ከመረጥን በኋላ ሼፕ ኢፌክቱን ቀደም ብለን እንዳየነው እዚህ ጋር የተለያዩ ሼፕ ኢፌክቶችን መጠቀም እንችላለን። የምንመርጠውን ሼፕ ኢፌክት ለምሳሌ ይሄንን ካደረግን በኋላ በድጋሚ ከነዚህ ከተዘረዘሩት ሳይክሎች
ለምሳሌ ይሄኛውን ሳይክል እንዲጠቀም ከፈለግን እዚህ ጋር እንደምንመለከተው የተለያዩ ሳይክል ታይፖች አሉ ወይንም ፕሮሰሶች አሉ። ከነዚህ ውስጥ በምንመርጣው መንገድ እንደዚህ አድርገን ማስገባት እንችላለን። ከዚህ ውስጥ በምንመርጣው ኦፕሽን ወይንም ፕሮሰስ ስታይል የተለያዩ አይነት የፕሮሰስ ስታይሎች አሉ። ከዚህ ውስጥ የምንመርጣውን ወይንም የሚመቸንን ለስራችን ገላጭ በሆነ መንገድ በዚህ መንገድ ማስቀመጥ እንችላለን። ቀደም ብለን እንዳልነው ይሄንን እንደዚህ ማጥበብ ማስፋት እንችላለን። ተጨማሪ ነገሮችን ከዚህ ውስጥ ተጨማሪ ነገሮችን ለማስገባት ለምሳሌ ይሄንን መርጠን ራይት ክሊክ ካለን በኋላ ተጨማሪ ሼፖችን ማስገባት ከፈለግን ከዚህ የሚቀጥሉ ወይንም ከዚህ የሚቀድሙ ሼፖችን ማስገባት ከፈለግን ይሄንን ራይት ክሊክ አድርገን ከመረጠን በኋላ እዚ አድ ሼፕ የሚል ኦፕሽን አለ። አድ ሼፕ የሚለውን ከመረጠን በኋላ ለምሳሌ ከዚህ ቀጥሎ ማስገባት ከፈለግን ራይት ክሊክ አድርገን አድ ሼፕ እንለውና አድ ሼፕ አፍተር የሚለውን ስንጫን ከዚህ በኋላ አሁን ቀድመን ከመረጠነው በኋላ ያመጣልናል። አሁንም ተጨማሪ ከፈለግን አድ ሼፕ አፍተር ብንለው እንደምንመለከተው ይደረድርልናል። ለምሳሌ ይሄኛው መሃለኛውን መርጠን አድ ሼፕ የሚለውን ከመረጠን በኋላ ቢፎር ስንለው እንደምንመለከተው ከዚህ ፊት ያመጣልናል። በዚህ መንገድ የተለያዩ ኦፕሽኖችን ከፊት ለፊት ከኋላ ያስገባን ፕሮሰሶችን ማሳየት እንችላለን። ቀደም ብለን እንዳልነው ዚጋማ አፒራንሳቸውን ለምሳሌ ይሄንኛው ብንጠቀመው ፕሮሰሶችን ለማሳየት አፒራንሳቸውን በዚህ መንገድ መቀያየር እንችላለን። ይሄንን ካደረግን በኋላ የፕሮሰስ ታይፓችንን ከለየን በኋላ ለኛ ስራ አመቺ የምንለውን ፕሮሰስ ካስቀመጥን በኋላ የሼፕ ኢፌክቶችንም ከመረጥን በኋላ እንደምንመለከተው እጅግ በጣም በርካታ አይነት የተለያዩ የአፒራንስ ታይፖች አሉ። ከዚህ ውስጥ የአፒራንስ ታይፖቹን ከለሮቹንና ፕሮሰሶችን ለኛ አመቺ በሆነው መንገድ እጅግ በጣም በርካታ ኦፕሽኖች አሉ። ከዚህ ውስጥ መርጠን የምንፈልገውን ስቴፕ መጠቀም እንችላለን። ለምሳሌ ይሄንን ማድረግ እንችላለን። አሁንም በኢንሰርት ስር ገብተን በስማርት አርት ውስጥ የፕሮሰስ ታይፖች አሉ፣ ሳይክሎች አሉ፣ የሃይራርኪዎች አሉ። ለምሳሌ ይሄኛው ለፕሮጀክት ስራዎች የተለያዩ ፕሮጀክት ስራዎችን በምንሰራበት ጊዜ ወይንም የተለያዩ መስሪያ ቤቶች ላይ የስራ ድርሻዎችን ወይንም ኦርደሮችን ለማስቀመጥ ለምሳሌ ይሄኛውን መርጠን ኦኬ ብንለው እንደምንመለከተው ይሄኛው ሃይራርኪ ይመጣል። ከለር ታይፑን እንመርጣለን። በምንፈልገው መልኩ የከለር ታይፑን እናስገባለታለን። ይሄንን ካስገባን በኋላ ሼፕ ኢፌክቶችን እንመርጥለታለን። የምንፈልገውን የሼፕ ኢፌክት ለኛ ስራ የሚስማማውን ወይንም የምንፈልገውን የሼፕ ኢፌክት እዚህ ጋር እንደተዘረዘረው እንመርጥለታለን። ስራችን ከመጀመራችን በፊት ከነዚህ ሃይራርኪዎች ውስጥ የምንፈልገውን የሃይራርኪ ታይፕ እንደምንመለከተው ለኛ ስራ አመቺ የሆነውን የሃይራርኪ ታይፕ እንመርጣለን። እዚህ ላይ የተዘረዘሩ የተለያዩ ሃይራርኪ ታይፖች አሉ። እነሱን ከመረጥን በኋላ ለምሳሌ ይሄኛውን ከመረጥን ይሄንን ካደረግን በኋላ ቴክስቶችን እናስገባበታለን። ለምሳሌ እዚህ ጋር ጄኔራል ማናጀሩ ካለ፣ እዚህ ጋር ዴፒዩቲ ማናጀሩ ካለ በሱ ስር ሁለተኛ ዴፒዩቲ ማናጀር ካለ፣ እዚህ ጋር የተለያዩ አይነት ፕሮፌሽኖች ካሉ ፕሮፌሽን 1 ብለን እዚህ ጋር ፕሮፌሽን 2 ብለን የምንፈልገውን አይነት የፕሮፌሽን ታይፕ ማስገባት እንችላለን። እዚሁ ጋር ለምሳሌ 3 ነው። ከጄኔራል ማናጀሩ ስር ቀጥታ ከሱ ጋር የሚገናኙ ሌሎች ካሉ ቀደም ብለን እንዳልነው ራይት ክሊክ አድርገን አድ ሼፕ ስንለው ቀደም ካየነው አማራጭ በተጨማሪ ሌሎች አማራጮች ይመጣሉ። ለምሳሌ አፍተር ብንለው ከዚህ በኋላ ከዚህ በታች ከጄኔራል ማናጀሩ ስር ተጨማሪ ሼፕ ያስገባልናል። እንደምንመለከተው የተለያዩ አይነት ቢፎር ብንለው ከዚህ በፊት
ከላዩ ያስገባልናል እንደምንመለከተው አሁንም አድ ሼፕ ብለን አበብ ብንለው ለምሳሌ ከዚህ በታች ወይንም በላይ የሆኑ የተለያዩ አይነት አማራጮችን ለምሳሌ ከperson 1 በታች ሌላ ሰው ካለ እንደምንመለከተው እዚህ ጋር እንደዚህ ያደረግን ለእያንዳንዱ profession የሚያስፈልገውን ሼፕ ፊት እናስገባለታለን። በዚህ መንገድ የተለያዩ ሼፕ ታይፖችን ማስገባት እንችላለን። በእያንዳንዱ profession ስር ያሉትን የተለያዩ አይነት professionዎች በዚህ መንገድ መዘርዘር እንችላለን። ለምሳሌ እዚህ ውስጥ ይሄኛው በስተት ከገባ ካልፈለግነው መርጠን ቀጥታ delete የሚለውን ዴስክቶፓችን ላይ መጫን እንችላለን። በዚህ መንገድ ማጥፋት እንችላለን። ስለዚህ በዚህ መንገድ ይሄንን ሃይራርኪውን ካስገባን በኋላ አፒራንሶችን ቀደም ብለን እንዳየነው እዚህ ጋር የምንፈልገውን አፒራንስ መምረጥ እንችላለን። ገላጭ ሆነውን ለኛ ስራ አመቺ ሆነውን አፒራንስ ከዚህ ውስጥ መምረጥ እንችላለን። በከለር ቼንጅ ውስጥ እዚህ ጋር የተለያዩ አይነት ከለር ታይፖች አሉ። ከዚህ ውስጥ የምንፈልገውን የከለር አይነቶች መርጠን መጠቀም እንችላለን። ለምሳሌ ይሄንኛው እንደዚህ አድርገን መጠቀም እንችላለን ለስራችን አመቺ በሆነ መንገድ። ሌላው አሁንም በኢንሰርት ታብ ውስጥ በስማርት አርት ውስጥ ማትሪክሶችን ማስገባት እንችላለን። ፒራሚዶችን ማስገባት እንችላለን። ፒክቸሮችን ማስገባት እንችላለን። ለምሳሌ ከነዚህ ከተዘረዘሩት ሼፕ ስታይሎች ውስጥ ለምሳሌ ይሄኛውን መርጠን ኦኬ ካልን በኋላ ይሄንን ወደ ሌላ ቦታ እናንቀሳቅሰን እንወስዳለን። ወደ ሌላ ቦታ አንቀሳቅሰን ከወሰድን በኋላ ሳይዙን ቀደም ብለን እንዳልነው ሚኒማይዝ እናደርጋለን። ይሄ ቴክስት እንዳይታይ ከፈለግን እቺ ምልክት ስንጫናት ቴክስቱ ይገባል። ቴክስቱን በዚህ መንገድ ማስገባት እንችላለን። ሳይዙን እንደዚህ አድርገን ካስተካከልን በኋላ ለምሳሌ ፒክቸሮችን እዚህ ላይ ማስገባት ከፈለግን ይሄንን ተጭነን ወርክ ኦፍላይን የሚለውን እንጫነዋለን። ኦፍላይን ይወጣልናል። ከዛ ፒክቸሮችን እዚህ ሲኩዌንሳችን ላይ በዚህ መንገድ የተለያዩ ፒክቸሮችን ማስገባት እንችላለን። እዚህ ጋር ወርክ ኦፍላይን ይያልን የተለያዩ አይነት ፒክቸሮችን ያመጣል ማስገባት እንችላለን። እንደምንመለከተው የምንፈልጋቸውን ፒክቸሮች ወደ ዶክመንታችን እየገባን በሲኩዌንስ መልኩ እንዲቀመጥልን ማረግ እንችላለን። እዚህ ጋር ከተዘረዘሩ ሲኩዌንሶች ውስጥ በዚህ መንገድ ፒክቸሮችን ማስገባት እንችላለን። እዚህ ጋር ከፒክቸሮቹ ውስጥ የምንፈልገውን ጽሑፍ ወይንም ቴክስት እንደዚህ እያደረግን ማስገባት እንችላለን ማለት ነው። ቀደም ብለን እንዳልነው እዚህ ጋር በተመሳሳይ መልኩ ቴክስቶችን መቀየር እንችላለን። የምንፈልገውን ነገር እዚህ ጋር ያስገባን መጻፍ እንችላለን። ይሄንን ማጥባብ፣ ማስፋት፣ ማንቀሳቀስ እንችላለን። በምንፈልገው መልኩ እንደምንመለከተው በተለያየ ቦታ ማንቀሳቀስ እንችላለን። ተጨማሪ ሼፖችን ማስገባት ከፈለግን ለምሳሌ ከዚህ ቀጥሎ ተጨማሪ ሼፕ ማስገባት ከፈለግን አድ ሼፕ የሚለውን ተጭነን ቢፎር ብንለው ከፊት ለፊቱ ያመጣልናል። ከዚህ በኋላ እንዲያስገባ ከፈለግን አፍተር ብንለው ከጎኑ ያመጣልናል። በዚህ መንገድ በምንፈልገው መንገድ የተለያዩ ሼፖችን ፒክቸሮችን በዚህ መንገድ ማስገባት እንችላለን። ቀደም ብለን እንዳየነው አፒራንሳቸውን እዚህ ላይ በምንመርጠው መልኩ የተለያዩ አፒራንሶች መስጠት እንችላለን። ለምሳሌ ይሄኛውን መምረጥ እንችላለን። ከለር ኢፌክቶችንም ቀደም ብለን እንዳየነው ከዚህ ውስጥ ለምሳሌ ይሄኛውን የከለር ኢፌክት መጠቀም እንችላለን። እነዚህኞቹን በተመሳሳይ መልኩ ፒክቸር እንዲኖራቸው ከፈለግን ማስገባት እንችላለን። እንደምንመለከተው ወርክ ኦፍላይን ይያልን የተለያዩ ፒክቸሮችን ማስገባት እንችላለን። በዚህ መንገድ ማይክሮሶፍት ኤክሴል ላይ ዶክመንታችን በምንፈልገው መልኩ ማስቀመጥ እንችላለን። ቀደም ብለን እንዳየነው የነዚህን የሼፕ ታይፖች በምንፈልገው መልኩ መቀየር እንችላለን። በዚህ መንገድ ከዚህ ከተዘረዘሩት አማራጮች ውስጥ ለኛ አመቺ በሆነው አማራጭ ሼፕ ኢፌክቶቻችን
ማስገባት እንችላለን እንደምናየው የተለያየ አይነት አማራጮች አሉ ከነዚህ ውስጥ ለኛ ስራ ምቹ ነው ያልነው እዚህ ጋር ገብተን ማስተካከል መምረጥ እንችላለን ይሄ የሼፕ ኢፌክታችንን ወይንም የሼፓችን በሰጠነው ፒክቸር አማካኝነት እንደምንመለከተው የተለያየ አይነት የሼፕ አፒራንሶችን ይሰጠናል ለምናቀርበው ፕሬዘንቴሽን ወይንም ለምናቀርበው ስራ ምቹ የምንለውን አማራጭ እዚህ ጋር መጠቀም እንችላለን ቀደም ብለን እንዳልነው እነዚህ ወርክ ካርቶች ኤዲታብል ናቸው በምንፈልገው መልኩ የምንቀያይራቸው ናቸው ስለዚህ በዚህ መንገድ የምንፈልገውን አማራጭ እዚህ ጋር ገብተን መምረጥ እንችላለን ሼፕ ኢፌክቶችንም በተመሳሳይ መልኩ ማስተካከል መቀያየር እንችላለን ከዚህ የተዘረዘሩት ውስጥ የምንፈልገውን የሼፕ ኢፌክት መጠቀም እንችላለን በሚያማምር መልኩ እኛ ለስራችን አመቺ በሆነው መልኩ እንደዚህ እንደምንመለከተው መቀያየር እንችላለን ከግራፊክስ ውስጥ ገብተን ከተዘረዘሩት የሼፕ ወይንም የከለር ኢፌክቶችም በተመሳሳይ መልኩ ከግራፊክስ ውስጥ በመግባት እንደምንመለከተው እዛ ላይም ገብተን ማስተካከል እንችላለን እንደምንመለከተው የተለያዩ አይነት ኦፕሽኖች አሉን በዛ መንገድ ማስተካከል እንችላለን በኢንሰርት ታብ ውስጥ በቀጣይ ቻርቶችን እንዴት እንደምናስገባና እንዴት እንደምንጠቀምባቸው እንመለከታለን።